የዛሬ ወር ዓለም ፀሐይ ወደዚህ ስትመጣ አብሬ መጣሁና ያን ቀን ያዘችኝና ዛሬ ሳይቀርም ስትለኝ እንግዲያውስ ማድረግ የምችለው በቅርበት ማቀውን የጸጋዬ ገብረ መድኅንን ግጥሞች አነባለሁ ሳነብልሽ ደግሞ እንዴት እና በምን ምክንያት እንደጻፋቸው አንዳንዶቹም ስለማቅ እሱንም አብሬ አቀርባለሁ አልኩኝ። የዛሬ 41 ዓመት የመጀመሪያ ዓመት ተማሪ ሆኜ መለስካቸው እና ባስኬትቦል ጫወት ነበር። ከባስኬትቦል ሜዳ ወደ መኝታ ክፍሌ ሲሄድ ጋይጸጋዬ መኪናው ጋር ቆሞ አንዳንድ ሁለት ሶስት ይሆናሉ ሰዎች ጋር ያወራል። በኋላ በጉርምስና ድፍረት ራብ ስንት ቀን ይፈጃል ጸጋዬ አልኩና ሄድኩኝ። ተመለሳለኝና ጠራኝ። ከዛ በኋላ ግጥም እንደማነብ አነብ እንደሆነ ጠየቀኝ። አይ ቲያትሩንም አይቻለሁ አልኩት። ቲያትሩን አይቻለሁ። አሁን በስድስት ወርን እናት ዓለም ጠኑን አጽም በየገጹላን አይቻለሁ። ያየሁበት ምክንያት አጎቴ ብሔራዊ ቲያትር ኤሌክትሪሽያን ስለነበር የነጻ ቲኬት ስለሰጠኝ ጥበበ ካሰኝ ይባላል። ያ ብቻ ሳይሆን ጋይጸጋዬ ያደረሳቸውን ድርሰቶች አንድ የሚደንቅ ነገር እንዳለ ጌታ ከበደ ነው አንድ ቀን የነገረኝ። ጋይጸጋዬ የቲያትሮቹን ያሳትም ነበር። በዛ የተነሳ የሾህ አክሊልን፣ የከርሞ ሰውን፣ በልግን፣ ሶስቱን ትራጀዲዎች ኦቴሎን፣ ማክቤትንና ሀምሌትን በኋላ ደግሞ እናት ዓለም ጠኑንና አሁን በስድስት ወርን አንብቤ ያለሁኝ አይቻለሁ። ይህንን ሙሉ ነገርኩት። እንግዲያውስ እንድትመጣ ብሎ ቀጠሮ ሰጠኝ። ኋላ በሚቀጥለው ቀን ስመጣ ቲያትር ተማሪ ቤት ለማቋቋም ነበረ የጀመረው እዛ ዩኒቨርሲቲ ውስጥና ከሰዓቱ አበባ ግጥም ላይ እንዲህ እየቀደደ ነው የሚሰጠው ለቀረብ ነው ልጆች። ለእኔ ፎርሳ ምን እንደሆነ በማላውቀው ምክንያት የደረሰኝ ሊማሊሞ የሚለው ነው። ሊማሊሞን አንብቤ ከጨረስኩ በኋላ ያጸጋዬን ግጥም በስጦታ ወይም ደግሞ ዴዲኬት ያደረገለት ለፈረደ ዘሪሁን ለሚባል ሰው ነው። ምን ያህላችሁ ፈረደ ዘሪሁንን ታውቁ እንደሆነ አላውቅም። በኋላ ግን ጠየቅኩት ማናቸው ፈረደ ዘሪሁን ብዬ። የብርሃኑ ዘሪሁን ወንድም ነው። የአውቶቡስ ኩባንያ ነበረው እና ለብርሃኑ መጽሐፍም አንዱ ምክንያት እሱ ነበር አለኝ። በዛ የተነሳ እንግዲህ ሊማሊሞን አንብቤ ደህና ጥሩ ባስኬትቦል ተጫዋች ይወጣኝ የነበረ ሰውዬ መድረክ ላይ ቀረሁ። ምን ያድርጋል። ሊማሊሞ የሰማይ የምድሩ ኬላ የብስ የጠፈሩ ዋልታ አይበገር ያለ ጣራ የመክተው መከታ ሊማ ሊሞ አድማስ ሰበሩ በጎማ ፈለግ ይፈታ በትሬንት ሀገር ይረታ ሊማ ሊሞ የቁምርሙ ሰማይ አዘል ሊማ ሊሞ ክንፉ ከነካስማው ዘሞ ከጠፈር ውሃ ገድቦ ለየብስ እንደማገር ቆሞ ተጠማዞ ተጠምጥሞ ከጽንፍ ጽንፍ አርምሞ ከደባርቅ እስከ አዲ አርቃይ አለት ከደመና በላይ አዘንብሎ እንደ ሰማይ እንደ ጠፈር ሽቅብ ሲታይ ጉማ ጥልቆ እንደ ቀሚሱ ፀሐዩን እንደ አንገት ልብሱ ተከናኑ ተሸናኑ ተንደላቆ ሊማሊሞ ጨረር ባደመቀው ጭጋግ ዙሪያ ዘርፉን እንደ ህዳግ በንዳድ ሐሩር ምድጃ ፍም አንጥፎ እንደ ስጋጃ ሰማዩን ቁልቁል ዘንጥፎ በብብቱ ጉም ታቅፎ የአድማሳቱን ፍንጣቂ ለርጉ ለእግሩ መርገጫ አርከፍክፎ እንደ ፍካሬ ኢየሱስ ቃል እንደ ሙታን ግዞት ሕግ ተው ተብትቦ ተጥለፍልፎ ተቀላልፎ እንደ ዛርድግ በምድር በሰማይ ዳር ድንበር በውሃው ዓለም ክልል ጥግ በሲኦል ጠፈር መሰላል የብስ ከጠፈር ታድሞ ጥጉን እንደ ራእይ አውታር ከናክናፉ ቁልቁል ዘሞ እንደ እንጦሮጦስ በር አጥር ባለት ናዳ ተረምርሞ የጉም ክናዱን እንደ ጣር ወደ ምድር ማኅፀን ቆልምሞ እንደ ባቢሎን ግንብ አጥር ቋንቋ ለቋንቋ ሳድሞ አልበገር አልደፈር አልሰበር ያለን ከርሞ ሊማሊሞ የቁም ህርሞ ጠፈር አዘል ሊማሊሞ
زاري اندس السلط حاج الفلق بقبرة قندان تتلمو سماي كمدر تدلادلو تكوتكتو تكركبو بدمامي التفلفلو دلدي هون اللي ماليمو بكزي فرد زاري هون شزاد انا توصل ساكس
የኤድዋርዶ ሞንዳልን ዳሬ ሰላም 1959 እዚህ ላይ ቅድም ያልኳችሁ ሁሉ ጊዜ የሚገርመኝ ነብይ ነው ያየው የኛ ሀገር ተረት የወጋ ቢረሳ የተወጋ ይረሳ ነው የሚለው በጸጋ ይገለብጠውና የተወጋ በቅቶት ቢኛ የወጋ መችን ቅልፈሉ የጅምሩ ካልጨረሰው ይላል ሶስተኛውና የመጨረሻው ግጥም ምናልባት ከተጻፈ 60 አመቱ ነው አሁን ይሄ ግጥም በጣም ወጣት ሆኖ ነው የጸጋ የጻፈው ምስራቅ ከሴት ጋር ያለ የፍቅር ግንኙነት ይመስለኛል አለች እኔ ደግሞ ደግሜ ደጋግሜ ሳነበው የለም አልመሰለኝም ምናልባት ከሚውዟ ጋር ይሆናል እና መሸ ደግሞ አምባሉጣ ነው የሚለው አምባ ወጥቼ ኩለሌት ስለት ገብቼ በስሟ ከርሞ ሰይጣን በሷ አስቶኝ ልገላገል ከህመሟ ጠበሏ አፋፍ በጨረቃ ደጋግሜ ማህሌት ቆሜ ሆዴ ቃቶ ባርባር ብሎ እርቃኔን ከሷ ታድሜ ደጀ ሰላሟን በአራት እግር ተንበርክኬ ተሳልሜ በስጋዬ የሚነደውን በጸሎት ላብ ያጣጥሜ እፎ ብዬ አመስግኜ ውዳሴዋን ደጋግሜ ገና ከደጇ እልፍ ሳልል ደሞ ይምጣ የቁም ህልሜ ሌት በጥምቀቷ የነጣው ነጋ ደፈረሰ ደሜ ለእሷ እንጂ ለእኔ ያልያዘልኝ አይ የስለት አታምጣ በውጣ ውረድ በጠበል ባሳር ወዜ ቢገረጣ ልክፍቷ እንደሁ አለቀቀኝ መሸ ደግሞ አምባ ልውጣ ቢሾፍቱ 1951 እነዚህን ሶስት ግጥሞች ነው ግን አንድ ነገር ተናግሬ ልጨርስ የዚህ አይነት እንደዚህ የሰፋ ሳይሆን በየጊዜው በየሰዓቱ ቅድም ዳኛቸው እንዳለው በዩኒቨርሲቲውም ያን ጊዜ ምንድነው የካምፓሱ ኢንዲፔንደንስ ሰፋ ያለ ስለነበረ አካዳሚክ ፍሪደም የሚሉት ብዙ ግጥሞች ይሰሙ ነበር ግን ከነጋይ ጸጋዬ ደግሞ በ1950ዎቹ ተሰባስቦ ግጥም ያነቡ ነበር ይሄንን ጋሻ ስፖዳምጤ ነግረኛል ኋላ ላይ በአንድ ጽሑፍ ውስጥ ያስገባዋል አንድ የጻፈው ነገር ላይ ግን በጣም የሚገርመኝ ጋይ ጸጋዬም ነግሮኝ ነበር ግን እሱ ሲነግረኝ ነው በደንብ የታወሰኝ ቤታቹ ገብታቹ እርግጠኛ ነኝ እሳቱ አበባ አለ እከካም ተማሪ የሚለውን አንብቡት በጣም የሚደንቅ ነው እዛ ላይ አራት ሰዎች አሉ ነግራቸዋል ከጎኑ ሆኖ አይኑን ያስለመለመ ሲጃራውን እንደንትን ላፈው የሚለው ሰለሞን ኤሬሳ ነው ግጥሙን የሚያነበው የባህር ቅርድዶች የሚለውን ገብረ ክርስቶስ ደስታ ነው ሪዛሙ ከፊቱ አብሮት ጠፋ ሄደ የሚለው አስፋው ዳምጤን ነው ከጎኔ ያለው ቻሌንጅ ነው ይሄ የሚለው መንግስቱ ለማ ነው አምቡት ኢትስ ኢንትረስቲንግ ነው ሌላው አንድ ነገር ማለት እንፈልገው ብዙዎቻችሁ ይሄ መጽሐፍ ስታዩ ለንራአዩ ኢሳያስ መታሰቢያ ይሁን ይላል ማን ነው ንራአዩ ኢሳያስ ብሎ የጠየቀ ሰው ካለ አላቅም ግን ህግ ተማር ቤት ሆኜ አንድ ነገር ሳነብ ንራአዩ ኢሳያስ ይላል ማናቸው ብዬ ፈልግ ጀመርኩኝና በጣም በወጣትነታቸው የሞቱ የህግ ምሁር ናቸው በጣም አይ ቲንክ በ30ዎቹ ውስጥ ያሉ 37 ወይ 38 በኋላ ሄጄ ከጸጋዬን ስጠይቀው እንደሱ አይነት ብሩህ አምሮ በዛን ጊዜ አላየሁኝም ይላል እና በዛ የተነሳ ነው በመጨረሻ ግጥም ስለሆነ ያነበብነው ትንሽ እንግዲህ እንደ ዳኛቸው አድርገኝ ያም ሆኖ በሌላ መልኳ ስነ ግጥም ህይወትን ተቻችሎም ሆነ አተኩሮ ለመዝለቅ ሲባል ህሊናን በህሊና የመፈተን ውጤት ስትሆን አንዳንዴም ከብቸኝነት ሁሉናችን ውስጥ ብቻ የምትደመጥ ሙዚቃዊ ፊደል ናትና የኑሮን ውትብትብ ጠልቀን ሰርስረን ገብተን አገኘን የምንል ፍሬ ሀሳብ መንጥቀን አውጥተን በአደባባይ ስንገልጥ ቃልን በውበት በድቀትና በአክብሮት እንዲጸባረቅ ካደረግ ነው የየፈንታችንን ጸንሰን አሳልፈነዋልና ቃልን ገደፍ ካንባለን ቃል ኃይል ነውና
قال وبت نومنا قال اونت نومنا قال هيوت نومنا اسقدمو قال نبر قالم باغزابير زد نبر يام قال اغزابير نبر